ዛሬ የምናገርበት የመልእክት አርእስት አንደበት የሚመጣ መርከም መርከም ማለት ሬት የሞላበት ስቃይ የሞላበት የቅጣት ህይወት ነው ሰዎች የትኛው አይነት መንገዱስ ቢሆኑ በቅጣት ህይወት ሊደሰቱ ሊባረኩ ለወጡ አይችሉም ትንቢተ ኢሳይያስ ምዕራፍ 24 ከ5 እስከ 6 ምድር በህዝቧ ትረክሳለች ህግን ጥሰዋልና ስርዓትን ተላልፈዋል ዘላለማዊውን ኪዳን አፍርሰዋል ስለዚህ ርግማን ምድርን ትበላለች ህዝቦቿም ስለ በደሏ ይቀጣሉ እግዚአብሔር በምድር ላይ ሳይሆን ርግማንን ያየው ምድር ላይ ባሉት ህዝቦቿ ላይ ነው ርግማንን እላህን የትም ብትወጣ የትም ብትሄድ ጠባብና ስንጣቂ ቦታ ገብተ ብታልፍ ጥላህን ጥላህ አትሄድ ጥላህ ሶርሶ አንተ ነህ እርግማን ማለት እንደሳ ነው የትኛውም አይነት ነገር ላይ የትኛውም አይነት ሁኔታ ላይ ብትሰራ ብትሰለት እውቀት ችሎታ ኖሌጅ ሲኖርህ አይሰራም እርግማን ካለ እርግማን እንዴት ይገጥማቸዋል በዘፍጥረት ምዕራፍ 9 ከቁጥር 18 ጀምሮ ላንብበው ከመርከቧ የወጡት የኖህ ልጆች ሴም ካምና ያፌት ነበሩ ካም የከነአን አባት ነው ሶስቱ የኖህ ልጆች እነዚህ ሲሆኑ በምድር ላይ የሚኖሩት ህዝቦች ሁሉ የተገኙት ከነዚህ ኖህ ገበሬ ነበረና ወይን ተከለ ከወይን ጠጁም ጠጥቶ ሰከረ ሰከረና በድንኳኑ ውስጥ እርቃኑን ተኛ የከነአን አባት ካም የአባቱን እርቃን ስጋ አየ ወደ ውጭ ወጥቶ ለወንድሞቹ ነገራቸው ሴምና ያፌት ግን ልብስ ወስደው በጫንቃቸው ላይ አደረጉና ያባታቸውን እርቃን ስጋ እንዳያዩ ፊታቸውን አዙረው የኋሊት በመሄድ ያባታቸውን እርቃን ስጋ ሸፈኑ ኖህ ከወይን ጠጁ ስካር ነቃ ይላል እግዚአብሔር ቃል ታናሽ ልጁ ያደረገበትን አወቀ እንዲህም አለ ከነአን የተረገመ ይሁን ለወንድሞቹ ባሪያ ይሁን የባሪያ ባሪያ ይሁን ደግሞ የሴም አምላክ እግዚአብሔር ይባረክ ከነአንም የሴም ባሪያ ይሁን እግዚአብሔር ኤሎሂም ያፌትን ግዛት ያስፋት ያፌት በሴም ድንኳኖች ይኑር ከነአንም የእርሱ ባሪያ ይሁን አለ ኖህ የገዛ ልጁን ረገመ የኖህን ውርደት የኖህን ስካር የኖህን ጠጥቶ መውደቅ በአይኑ ማየቱ ሳይሆን ለወንድሞቹ ማውራቱ መሳቂያ ማሾፊያ መሳለቂያ ማድረጉ መርገም በአንደበት የሚለውን የሚወክለው ይሄ ሰው ሲስት ሰው ሲወድቅ ሰው ሲያዝን ሰው እንደዛና እንደዚህ ሲሆን የማውራት መብት ያላቸው ይመስላቸዋል በመንፈስ ቅዱስ ጭምር የተሰጣቸው ይመስላቸዋል ከስካሩ እንደነቃ ምግባረ ብልሹ ለሆነው እንደ ልቡ ለሚያወራው ነውር ለማይደብቀው ለከናን የተረገምክ ሁን በእግዚአብሔር ቤት ውስጥ የእግዚአብሔር ቤት ልጆች ስርዓት ይኖራቸው ዘንድ ይገባል እግዚአብሔር የሚፈልገው ምንድነው በአማኞች ዘንድ ለተቆረጠው እግር ለተቆረጠው መንፈሳዊ ህይወቱ ሰክሮ ለተጋደመበት ከማየት ይልቅ ሸማ አልብሰ ካላዳንከው ድረስ ነፍሰ ገዳይ አጥፊ ትረገማል እርግማን የሌለባቸው ሰዎች በችግር መሃል ማለፊያ ነው የሚሆኑት ለተሰበረው ልብ ድጋፍ ሆነው ነው የሚሄዱት ለሚያለቅ ሰው እንባ መጠርጊያ ነው የሚሆኑት ለተራበ የሚያበሉ ነው የሚሆኑት ሁልጊዜ እርግማን የሌለባቸው ሰዎች ሲያሙ አይገኙ ሁልጊዜ ነህሚያን ብትመለከቱት እኔ ያለው በፍርስራሽ ክምር መሃል ላይ እኔ ያለው ለኢየሩሳሌም የቅጥር መታደስ ምክንያት እኔ ያለው አደባባይ ላይ ቆሞ ምድረ ፍርስራሻም አይልም ወንድም እህቶቻችሁን ለመተቸት የሚያስችል አቅም ያላችሁ ስርዓት ያጣው ባለቤታችሁን ጭንቅላቱን ለመስበር አቅም ያላችሁ ስንቶቻችሁ ትሆኑ የሚስቶቻችሁን ችግር ለመተቸት የተዘጋጃችሁ ስንቶቻችሁ ትሆኑ ቤተ ክርስቲያንን ስንቶቻችሁ ትሆኑ ምእመንን ስንቶቻችሁ ትሆኑ አገርን ስንቶቻችሁ ትሆኑ መንግስትን እመኑኝ እርግማን ያመጣባችኋል እንጂ አታሸንፉ አንደበት ከባድ የርግማን ማምጫ መንገድ ያዕቆብ ምዕራፍ 3 ቁጥር 1 የሚለው ነው ወንድሞች ሆይ ከናንተ ብዙዎች አስተማሪ አይሁን የባሰውን ፍርድ እንድንቀበል ታውቃላችሁ አስተማሪ የሚያስተምረው ምን ላይ አንደበት ሁላችን አለ በብዙ ነገር እንሰናከላለን ካለ በኋላ ግልጥ ያደርገዋል በቃል የማይሰናከል ቃል የሚወጣው ከየት ነው ከአንደበት በቃል የማይሰናከል ማንም ቢኖር እርሱ ስጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው እነሆ ፈረሶች ይታዘዙልን ዘንድ ሉጋም በአፋቸው ውስጥ እናስገባለን ስጋቸውንም ሁሉ እንመራለን እነሆ መርከቦች ደግሞ ይህን ያህል ታላቅ ቢሆኑ በአውሎ ነፋስ ቢነዱ የመሪ ፈቃድ ወደሚወደው ስፍራ እጅግ ታናሽ በሆነ መቅዘፊያ
ይመራሉ የሰው ህይወት ሪዛልቱ በበረከትና በመርገም ዙሪያ ላይ ዋናውን ሚና የሚጫወተው አንደበት ነው ነው ቁጥር 5 እንዲሁ አንደበት ትንሽ ብልት ሆኖ በታላላቅ ነገር ይመካል እነሆ ትንሽ እሳት እንዴት ያለ ጫካ ያቃጥላል አንደበት እሳት ነው አንደበት በብልቶቻችን መካከለ አመጸኛ ዓለም ሆኗል በጣም የሚገርመኝ ነገር ይሄ ስጋን ሁሉ ያሳድፋልና በምትናገረው ነገር መግደል ትችላለህ በምትናገረው ነገር ሞቲቬት ማድረግ ትችላለህ ሰውን ግን በምትናገረው ነገር ማጋደል ትችላለህ ማስጨረስ ትችላለህ ስልጣን ከረባት ላይ ሳይሆን ስልጣን አንደበት ላይ ሰዎች ለሚያወሩት ለሚናገሩበት ነገር ሁሉ በፍርድ ቀን ይመልሱታል ያዋቂዎችን ዕውቀት ከንቱ ያረገ ኤሎሂም በርሱ ፊት ይሄ ትክክል አይደለም ልትል እንደ ዮብ ይገትርሃላ ያቆመሃል በልስቲ ፍረድ ይልሃል በልንነጋገር ይልሃል ደርሶ ጀማሪያቱን ስለማትጨርሰው ይቅርብህ ይልቁኑ ማለት ያለብህ መስማማት የወንድሙን የአባቱን የቤተ ክርስቲያንን የሰዎችን የመንግሥትን ነውር ለማየት አይንን ማጉረጥረጥ ሳይሆን የኋሊት ሄዶ ጣል አርጎምሽ እግዚአብሔር የፈጠረውን ነፍስ የገደለ በሽጉጥ የገደለውን ያህል ልክ በአንደበቱም የሚገድል ሰው እኩል እኩል የፍጥረትን ሩጫ በመክታቱ በማቃጠሉ የሲኦል ወራሽ በራስ ማስተዋል አትደከም ሁሉን ለሱ ስጪውና ለሱ ስጠውና የሚበድሉህን ጸልይላቸው የአንደበት መርገም ከዚች ቤተ ክርስቲያን ከዚህ ህዝብ ዛሬ ይህን ሳምንት ሙሉ ይጠረጋል የአንደበት መርገም በሉ ከሌላ አይቀጥልም ከእንግዲህ በኋላ ለሞት ማያበቃ ኃጢአት የደረሰባቸውን ወንድሞቼን እህቶቼን ምድሬን አላዝንም እጸልያለሁ አላማም እጸልያለሁ አንደበቴ የበረከት ቃል ብቻ ነው የሚያወጣው